የሀገር መከላከያ ሰራዊት የሀገር ሉዓላዊነትን ለማስጠበቅ የውስጥና የውጭ ጠላቶችን እየመከተ ነው። ኢትዮጵያንም ደጀነታቸውን እያሳዩ ነው። የንግድ ስራዎች ኮርፖሬሽን ሰራተኞችም የአንድ ወር ደሞዛቸውን ለመከላከያ ሰራዊቱ ብርታት ይሆን ዘንድ ለግሰዋል። ለሰራዊቱ ያልተቆጠበ ድጋፍ በማድረግ የዜግነት ግዴታቸውንም እንደሚወጡም ለዋልታ ተናግሯል። መከላከያ ሰራዊት ውስጥ በሙያ ሲያገለግል ነበር። በተለይ በ92 ዓ ም በዛላንበሳ ውጊያ በሙያ ሲያገለግል ነበር፣ አውቀዋለሁ። አሁን ደግሞ እንደ ኮርፖሬሽናችን እንደ ኢትዮጵያ ንግድ ስራዎች ኮርፖሬሽን የመከላከያን ችግር አገሪቷ ላይ ገጠማት ችግር እጅና እግረን አጣምረ ቁጭ ምትልበት አይደለም። የወር ደሞዝተኛ ስለሆንኩ የአንድ ወር ደሞዜን ብሰጥ ያም ያንሳል። ሁለተኛ ደግሞ ሙያተኛ ስለሆንኩኝ መካኒክም ስለሆንኩኝ ወደፊት መከላከያ ሰራዊት በቀላል ተሽከርካሪ ጥገና ነው የምሰራው። ቀላል ጥገና ላይ ለኮርፖሬሽኑ በሚቀርብለት ጥሪ መሰረት እኔ ያለኝ ሙያ ላበረክት እፈልጋለሁ። እኔ የመንግስት ሰራተኛ ነኝ። ወራይ ደሞዝ ቆርጣለሁኝ። ባለኝ ዘመድ አዝማድ ቤተሰብ በማስተባበር ባለን ሁሉ መከላከያ ሰራዊቱን ለመደገፍ ዝግጁነትን ከቤተሰብ ጀምሬ መግለጽ እንችላለን። ኢትዮጵያን አንድነት ለመበታተን የሚጥሩ አካላት መኖራቸው ደግሞ ሀገርን ለማዳን በሚዋደቀው የሀገር መከላከያ ሰራዊትን በመቀላቀል ጭምር ድጋፍን ማሳየት እንደሚገባም አክለዋል። ያነሳሳኝ ያው የሀገር ጉዳይ ስለሆነ ነው። ምክንያቱም እነሱ እዛ እየተዋደቁ እኛ እዚህ በሞቀ ቤትና ያገኘነውን በልተን ጠጥተን ለብሰን እንውል እናድራለን። በማን? በነሱ ማለት ነው። እነሱ ለማንም ብለው አይደለም፣ ወይም ልዩ ጥቅም የሚያገኙበት ነገር የለም። ለሀገር ጉዳይ ነው። እኛ ደግሞ ይህንን መስጠት ቀላል ነገር ነው። ብዙም ጫና ያለው አይመስለኝም። ያው ከደሞዛችን ውጭ ደግሞ ደሜን እየለገስኩ ነው። እኔ ራሴ ለመዝመት ነው ፈልጉ። እኔ አንደኛ ልምዱ አለኝ፣ ወታደር ነበርኩ፣ የድሮ ወታደር ነኝ። አሁን ለመሄድ እኔ በጣም እዚህ ተምሰማው ወሬ ህጄ ብዋጋ ይሻለኝ። እዚህ ተምሰማው በቃ ህጄ ግንባር ብገጥም ይሻለኛል። ምንም ለመሞት እንትን ለማለት ምንም ስስት የለም። የህልውናና ህግ ማስከበር ዘመቻ ወቅት የእህል ማከፋፈያ መጋዘኖችን ለመከላከያ ሰራዊቱ በመስጠት እስከ 7.4 ሚሊዮን ብር ግምት ያለው ድጋፍ ስለማድረጉ የኢትዮጵያ ንግድ ስራዎች ኮርፖሬሽን ይገልጻል። የተለያየ ስንቅ ትጥቅና ሬሽን ለሰራዊቱ በማጓጓዝ ተሽከርካሪዎቻችን ተጠቅመን ሁለተኛው ከአንድ ዓመት ያላነሰ ኦልሞስት ከ9 ወር በላይ 10 ልዩ ልዩ መጋዘኖችንና ማዕከላትን ለጸጥታ ኃይሉ የሬሽን ማከማቻ ማረፊያና ለተለያየ ነገር እንዲውል በ9 ወር በላይ ከ7.4 ሚሊዮን የሚያወጣ የቤት ክራይ ኮርፖሬሽኑ ሸፍኖ አገልግሎት እየሰጠ ነው ያለው። በአጠቃላይ ለሀገር መከላከያ ሰራዊት ከ15 ሚሊዮን ብር በላይ ድጋፍ ውስጥ 6.3 ሚሊዮን ብር ከሰራተኛ ደሞዝ መዋጮ የሚሰበሰብ ስለመሆኑ ተነግሯል። በአጠቃላይ ሰራተኛው ተሰብስቦ የመጀመሪያ አንዱና እንትን የወሰነው የወር ደሞዙን በአመት ለሰራዊቱ ለመለገስ ነው ቃል የገባው። ይሄ በገንዘብ ሲሰላ ከ6.3 ሚሊዮን በላይ ይሆናል ማለት ነው። ለሰላምና ደህንነት ከሚደረገው ርብርብ ጎን ለጎን ደግሞ ልማቱን ማፋጠን ወሳኝ በመሆኑ ሰራተኛው በያለንበት ቅዳሜ ሙሉ ቀን፣ በወር አንድ ቀን፣ አመቱን በሙሉ ተጨማሪ የስራ ቀኖችን በማከናወን የሀገራችን ልማት ለማፋጠን የበኩላችን አስተዋጽኦ እናደርጋለን በማለት ወስኗል። የፌዴራል ንግድ ስራዎች ኮርፖሬሽን የመንግስት የልማት ድርጅት ሲሆን ከ7000 በላይ ሰራተኞች አሉት።